ውድ የናሂ ግራፊክስ ቤተሰቦች እንደምን አላችሁ? በዛሬው ቪዲዮ ስለ ካንቫ እና ስለ ፎቶሾፕ እነዚህ ሁለት ፖፑላር የሆኑ የግራፊክ ዲዛይኒንግ ቱሎች የምናወራ ይሆናል። ስለ አድቫንቴጃቸው፣ ስለ ዲስአድቫንቴጃቸው፣ which one is easy፣ የትኛው ለማስተር ለማድረግ ይከብዳል የሚሉትን የምናወራ ይሆናል። ቪዲዮውን እስከ መጨረሻ ድረስ መከታተል እንዳትረሱ። ይሄን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ እንድታደርጉ እንጠይቃለን። አብራችሁ ቆዩ። እስኪ በመጀመሪያ ስለ አዶቤ ፎቶሾፕ እናውራ። አዶቤ ፎቶሾፕ ምንድን ነው? አዶቤ ፎቶሾፕ ማለት ፕሮፌሽናል የሆነ የዲዛይኒንግ ቱል ነው። ሜንሊ ፎቶ ኤዲቲንግ የሚሰራበት እና ደግሞ ዲቨሎፕድም የተደረገው በአዶቤ። ዓለም ላይ በጣም ብዙ ዩዘር ያለው አዶቤ ፎቶሾፕ በጣም ብዙ ግራፊክ ዲዛይነሮች፣ ቪዥዋል አርቲስቶች እና ደግሞ ፎቶግራፈርስ የሚጠቀሙበት ሶፍትዌር ነው። ፎቶሾፕን በመጠቀም በጣም ኮምፕሌክስ የሆኑ የሚባሉትን ዲዛይኖችን መስራት፣ ዲቴይሊ ፎቶን ኤዲት ማድረግ የሚችልበት ሶፍትዌር ነው። ዓለም ላይ በጣም ፖፑላር ከሚባሉት ሜቢ ፈርስት ተብሎ የሚቀመጠው አዶቤ ፎቶሾፕ ነው። ሁለተኛው ደግሞ ካንቫ። ካንቫ ብዙዎቻችሁ የምታውቁ ይመስለኛል። ካንቫ ኢዚ የሆነ ኦንላይን ፕላትፎርም ነው። ብዙ ቴምፕሌቶችን በመጠቀም ሊሆን ይችላል። ኢዚ የሆኑ ድራግ ኤንድ ድሮፖችን በመጠቀም ሲምፕል የሆኑ ፖስቸሮች፣ ተምኔሎች እና አዘር ማርኬቲንግ እንትኖችን የሚሰራበት ፕላትፎርም ነው። በጣም አዲስ ታይም ቢጊነሮች፣ ማርኬት ማኔጅ የሚያደርጉ ሰዎች እሱን ነው የሚጠቀሙት። በጣም ፖፑላር። ለምንድን ነው ካንቫ እንደዚህ ፖፑላር የሆነው? ቢኮዝ ኢትስ ኢዚ። በጣም ማስተር ለማድረግ የሚከብድ አይደለም። ኩዊክ የሆኑ ዲዛይኖችን መጨራረስ ትችላላችሁ። አሁን ፖስቸርን ገብቼ በፎቶሾፕ ልስራ ከምል በካንቫ በ5 ደቂቃ ልሰራው ይችላሉ። ብዙ አይነት ቴምፕሌቶች ናቸው ያሉት። አንዱን ቴምፕሌት ፍሪ የሆኑ ብዙ ቴምፕሌቶች አሉት። ፕሪሚየም ይጠይቃል፣ ግን ፍሪ የሆኑ ብዙ አዘር ቴምፕሌቶች አሉት። ወርልድ ዋይድ በጣም ብዙ ተጠቃሚ ያለው። ስለ ፎቶሾፕ አድቫንቴጆች ነው። ፎቶሾፕ ምን አድቫንቴጆች አሉ? ዋነኛው የፎቶሾፕ አድቫንቴጅ በጣም ፓወርፉል ነው እና ፍሌክሲብል። ይሄ ምን ማለት ነው? ኦልሞስት ማንኛውንም አይነት ዲዛይን መስራት ትችላላችሁ። አትገደቡ። እስካሁን ፖስብል የሆኑትን ዲዛይኖች በፎቶሾፕ መስራት ትችላላችሁ። ስኪሉ ካላችሁ የሚያግዳችሁ ነገር የለም። የመጀመሪያው ዋናው አድቫንቴጅ የፎቶሾፕ ይሄ። ሁለተኛው ነገር ደግሞ አድቫንስድ የሆነ ፎቶ ኤዲቲንግ። ፎቶሾፕ አድቫንስድ በሆነ መልኩ ፎቶችሁን ኤዲት እንድታደርጉ ይረዳችኋል። ሶስተኛው ነገር ደግሞ ፉል ኮንትሮል ይሰጣችኋል። ሌየር ባይ ሌየር ምን አለ እዚህ ሌየር ላይ የሚለውን ነገር ማወቅ፣ መስራት። ኤቭሪ ሌየር በእናንተ ኮንትሮል ስር ነው ያለው። ኤቭሪ ኢፌክት መቆጣጠር የምችሉት ነገር ጀስት ምን እንደሚሰራ ካወቃችሁ የምትሰሩበት ፎቶሾፕ ማለት ነው። አራተኛው ነገር ደግሞ ፎቶሾፕ ፕሮፌሽናል የሆነ የኢንዱስትሪ ስታንዳርድ ያሟላ ሶፍትዌር። ፕሮፌሽናል የሆኑ ግራፊክ ዲዛይነሮች የሚጠቀሙት ካንቫን አይደለም። አዲስታ ማንም ካንቫ ኦልሞስት ቢጊነርስ ምናምን ነው የሚጠቀሙት ያሉት። ፕሮፌሽናል የሆነ ግራፊክ ዲዛይነር የሚጠቀሙ ፎቶሾፕን ይሄ ምክንያቱም ፕሮፌሽናል ስታንዳርዶችን ያሟላ ነው። ዩ ካን ክሬት ኤኒ ዲዛይን። አምስተኛውና የመጨረሻው ነገር ደግሞ ሃይ ኳሊቲ የሆኑ ዲዛይኖችን ኤክስፖርት ማድረግ ያስችላቸዋል። የፈለገ ለምን 8K አይሆንም? ለምን 12K አይሆንም? ሃይ ኳሊቲ በጣም አልትራ ኤችዲ የሆኑ ኳሊቲ ያላቸውን ፎቶዎች ኤክስፖርት ማድረግ ያስችላቸዋል። ወደ ፎቶሾፕ ዲስአድቫንቴጆች እንምጣ። ደግሞ ፎቶሾፕ ምን አይነት ዲስአድቫንቴጆች? የመጀመሪያውና ሜን የሆነው ዲስአድቫንቴጅ ለቢጊነሮች በጣም አስቸጋሪ ነው ለመማር። እንደምታስቡት ቀላል አይደለም ለመማር። ከሌላው ጋር ኮምፔር ስናደርገው ቀላል አይደለም፣ ትንሽ ያስቸግራል። በተለይ ቱሎቹን በምታዩበት ሰዓት እስቲ መጀመሪያ ላይ ፎቶሾፕን ከፍታችሁ ያላችሁ ኤክስፒሪየንስ በዚህ ሳይድ ብዙ ቱል አለ፣ በዚህ ሳይድ ብዙ ቱል አለ። ዩዘር ኢንተርፌሱ ፍሬንድሊ አይደለም። አይታችሁ የምትረዱት አይነት ነገር አይደለም። አት ፈርስት ኮምፕሊኬትድ ሊመስል ይችላል። ሁለተኛው ዲስአድቫንቴጁ ደግሞ ፓወርፉል የሆኑ ኮምፒውተሮችን ሊጠይቅ ይችላል። የድሮ ፒሲዎች ላይ ላይሰራ ይችላል። ስሙዝሊ ራን ላያደርግ ይችላል። ያ ከሚነሱ ችግሮች መካከል አንዱ ነው። ክራሽ አውት ሊያደርግ ይችላል። መሀል ላይ እየሰራችሁ ሊወጣባችሁ ይችላል እና ያ ችግር እንዳይመጣ በጣም ጥሩ የሆነ ኮምፒውተር ያስፈልጋችኋል ማለት ነው። ሶስተኛውና የመጨረሻው ነገር ፎቶሾፕ ክፍያ፣ በየወሩ የምትከፍሉት ክፍያ አለ። ያ ብዙ ሰው ፎቶሾፕን አውርዶ እንዳይሞክር ከሚያደርጉ ሜን ፖይንቶች መካከል አንዱ እሱ ነው። በየወሩ መክፈል አለባችሁ። ብር ባይኖራችሁ እንዳጋጣሚ መስራት አትችሉም ማለት። ወደ ካንቫ ስንመለስ ካንቫ ምን አይነት አድቫንቴጆች አሉ? የመጀመሪያው ነገር ካንቫ በጣም ቀላል እና ዩዘር ፍሬንድሊ የሆነ ኢንተርፌስ ያለው ስለሆነ ቀላል ነው ለመጠቀም። በአንደኛ ቀኑ ሰው ማስተር ሊያደርገው የሚችል አይነት ሶፍትዌር። ሁለተኛው ነገር ደግሞ ታውዘንድስ ኦፍ ቴምፕሌትስ አለው። በጣም ብዙ ቴምፕሌቶች አሉት። የፈለጋችሁትን መርጣችሁ ጀስት
ዊዚን ሰከንድስ ቀይራችሁ ምናምን ወደ ራሳችሁ እንትን ፎቶዎቹን ትንሽ ቀይራችሁ ጀስት ኤክስፖርት ብላችሁ ያለቀለት ጸድ የሆነ ስራ ማግኘት የምትችሉበት። ሶስተኛው ነገር ደግሞ ሃይ ኢንድ የሆነ ፒሲ አይጠይቃችሁም። ጀስት በብራውዘር ነው የምትከፍቱት። እንደ ፎቶሾፕ በጣም ከበድ ያለ ራም ያለው ሲፒዩ ያለው ጂፒዩ ምናምን የሚጠይቃችሁ ነገር ጀስት በብራውዘር ነው እንትን የምትሉት። አፕ ራሱ ኢንስቶል ማድረግ አይጠበቅም፣ በብራውዘር አክሰስ ማድረግ ትችላለሁ። አራተኛው ነገር ደግሞ ፐርፌክት ፎር ኩዊክ ዲዛይንስ። ኩዊክ ለሆኑ ዲዛይኖች በጣም ፎቶሾፕን ከፍቶ ከመስራት ካንቫ ቶሎ በዊዚን ሰከንድስ ዊዚን ሚኒት ምናምን መጨረስ እንችላለን። ቀጣይ ደግሞ የምናወራው ስለ ካንቫ ዲስአድቫንቴጆች ነው። ካንቫ ምን አይነት ዲስአድቫንቴጆች አሉት? ሊሚትድ የሆነ አድቫንስድ ኤዲቲንግ ነው ያለው ካንቫ። ፕላትፎርሙ የሚሰጠን አድቫንስድ የሆነ ኤዲቲንግ የለም። ጀስት እንደ ፎቶሾፕ ምናምን በጣም አድቫንስድ ልግባ ብትሉ ማችሉባቸው ሲቹዌሽኖች ይፈጠራሉ ሰምታይምስ። ያ አንዱ አድቫንቴጁ ነው። ሁለተኛው ነገር ደግሞ ሌስ ኮንትሮል ነው ያላችሁ ዲዛይናችሁ ላይ። እንደ ፎቶሾፕ ፉል ኮንትሮል አይኖራችሁ። አንዳንድ ስራዎች ላይ ኤቭሪቲንግ እናንተ ላትሆኑ ትችላላችሁ፣ ወይ በቴምፕሌት ሊሆን ይችላል የሰራችሁት። ፉል ኮንትሮል የላችሁ። ሶስተኛው ነገር ደግሞ አንዳንድ ፊቸሮች የካንቫ ፕሮ ሊጠይቃችሁ ይችላል። የካንቫ ፕሮ ማለት ሰብስክሪፕሽን ይኖረዋል፣ ክፍያ መክፈል ይኖርባቸዋል ማለት ነው። በዛ ምክንያት ፉል የሆነውን የካንቫን ኤዲቲንግ ማግኘት አትችሉም ማለት ነው። በመጨረሻም ላጠቃልላቸው የምፈልገው ነገር ፎቶሾፕም ካንቫም በጣም ጥሩ የግራፊክ ዲዛይኒንግ ቱል ናቸው። የሚለያዩት ዩዘራቸው ነው። ማን ይሄን ይጠቀማል፣ ማን ያን ይጠቀማል። ፕሮፌሽናል እና አድቫንስድ ለሆነ ኤዲት ከሆነ የምትፈልጉት ፎቶሾፕ ዩር ቾይስ። የእናንተ ያስፈለጋችሁ ነገር ፎቶሾፕ ነው ማለት ነው። ፕሮፌሽናል እና አድቫንስድ ለሆነ ዲዛይን ከሆነ የፈለጋችሁት ፎቶሾፕ ለእናንተ ቤስት ኦፕሽን የሚሆነው ፎቶሾፕ። ኩዊክ እና ደግሞ ኢዚ ፈጣን እና ደግሞ ቀላል የሆኑ ዲዛይኖችን ከሆነ ደግሞ የምትሰሩት ካንቫ ለእናንተ የሚሆነው ካንቫ ነው ማለት ነው። እናንተን አሁን አንድ ጥያቄ ልጠይቃችሁ እወዳለሁ። ለእናንተ ማን ነው ቤስቱ ፎቶሾፕ ወይስ ካንቫ? ይህንን ኮሜንት ላይ እንድታስቀምጡልኝ እፈልጋለሁ። ወደ ቪዲዮችን መጨረሻ ደርሰናል። ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ። ሌላ ቪዲዮዎች እንዲደርሳችሁ ሰብስክራይብ ማድረግ እንዳረሱ። ቴሌግራም ቻናላችን ይቀላቀሉ። ሊንኩን ዲስክሪፕሽን ላይ እናስቀምጥላችኋለን። ሰላም ዋሉ።